በደቡብ ክልል ሀላባ ዞን ዌራ ወረዳ ነዋሪ የሆኑት አርሶ አደር መሐመድ ኑሩ ና ደሞ ሲሶ የስራ ስር ምርቶችን ሲያመርቱ እንዲሁም በበቆሎ ና በበርበሬ ምርት ማሳቸውን ሸፍነዋል አርሶ አደሮቹ በዝና መዘግየት ምክንያት የምህር እርሻቸው ወቅቱን ጠብቆ እንዳይሰራ ማድረጉን ተናግረዋል ዘንድሮ ዝና ብላ ያው ይሄ ችግን ያሳደገን ከዛ መዳበር ምናምን ያው ይሄ ነምተን አርሰን መዳበር ጨምረን ነው ነው ስምንት በአርባ ዘርተናል ዘርተን አሁን ኮትኮተናል አሁን ሁለተኛ ኮትካቶ ቀርቧል ሁለተኛ ኮትካቶ ስን ኮትከት ሁለተኛ ኮትካቶ ስን ኮትከት በቃ ዩራ ምና እንሰራለን በግብርና ባለሙያዎች የሚሰጣውን ምክር በማሳቸው ላይ በመተግበር የተሻለ ምርት ለማግኘት ማሳቸውን እየተንከባከቡ መሆኑንም ይገልጻሉ ምርት ዛሬ በግዜ ያቀርባሉ መዳበራ ደግሞ ተነዩሪያም በጊዜ ያቀርባሉ ይሄና ቦለገ ምርት ዘር የሚያስፈልጋቸው ነገሮችን እነሱ ያቀርባሉ። እኛ ደግሞ ተቀብለን እነሱ ምራግሩትን ተቀብለን በአግባቡ እንሰራለን። ውጤቱ በጣም ጥሩ ነው። ሁሉም ነገር የምንሰራው እኛ ባለሙ አማካይነን ባለመው ጠይቀን ባለመው የሰረነው አላማ ተጠቅመን ነው መስራ አሁን እሄ እንትን በሽታው ነው ምን እንደሆነ እንጃ እንትን እየሆነ ነው ጭንቅላቱ በሽታ ይዘዋል በርበሬ እንደ ድሮ አይደለም በምህር አዝመራ ላይ በስፋት እየሰሩ እንደሆነ የሚናገሩትና የአርሶአደሮቹን ሀሳብ የሚጋሩት የሀላባ ዞን አስተዳዳሪ ዶክተር መሐመድ ኑሩዬ አርሶ አደሩ በክላስተር እንዲያርስ በማድረግ የሰብል በሽታ ቢከሰት ለመቆጣጠር ዝግጅት ማድረጋቸውን ከጣቢያችን ጋር በነበራቸው ቆይታ አንስተዋል ቅድመ በልግ ላይ በስፋት ተሰርቶ ቢሆን ኖሮ አሁን ላይ ብዙ ምርቶችን መሰብሰብ እንደሚቻልም ገልጸዋል ዝናብ ዘጊቶ ነው ከጀመረ በኋላም ደግሞ በመሀል የጠፋበት ሁኔታ ያለው በልግ ላይ ምርቶች ለማካካስ በስፋት እየሰራ ያለ ነው በክላስተር የማምረት ጉዳይ በጣም ጠቀሜታ ያለው ነው አደሩ አንድነቱን ያጠናክራል በጋራ ይሰራል ያን ብቻ ሳይሆን የሰብል በሽታዎች ቢከሰቱ እንኳን ያን በሽታ ለመቆጣጠር ክላስተርን ቀፕሮች በጣም ጠቀሜታ ስላለው የበልጉን ስራ የጤፍ ክላስተር የስንዴ ክላስተር እየተባለ በስፋት እየተሰራ ነው በፊት ላይ የተበላሹ ማሳዎች የበሎቀ የድንሽ ማሳዎች ተገልብጠው በቆሎም እንደዚሁም ተዘርቶ ያልበቀለባቸው ማሳዎች እየተገለበጡ ወደ መህር እርሻ እየተቀየሩ ያሉበት ሁኔታ ነው ያለው ና አሁን የዝናብ ሁኔታም ጥሩ ነው ጥሩ ምርት እንጠብቃለን እንግዲህ ሃላባዞንም በማሳያነት አነሳን እንጂ እንደ ደቡብ ክልል በበልግና በምህር ወቅት የሚመረተው የምርት መጠን 5050 ድርሻ ቢኖረውም በበልግ ላይ በነበረው የዝናብ መዘግየት የምርት እጥረት ማስከተሉን በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪ ና የእርሻና ተፈጥሮ ሀብት ልማት ቢሮ ሀላፊ አንተነ ፍቃዱ ለጣቢያችን ገልጸዋል እንግዲህ እንደ ክልላችን ሁለት የእርሻ ወቅቶች ናቸው ያሉት አንዱ የበልግ የእርሻ ወቅት ነው ሁለተኛው የመር እርሻ ወቅት ነው ከሌሎች ክልሎች በተለየ መልኩ ደግሞ በልግ ላይ የሚመረተውና ና ምህር ላይ የሚመረተው የእርሻ ስራችን 5 ሳ 5 ነው ስለዚህ የበልግ እርሻ ማለት ለኛ 5ሳ ፐርሰንቱን የሚሸፍንልን ነው ነገር ግን ከዝናብ አቅርቦት የዝናብ ስርጭትም የዝናብ መጠንም አንስተኛ ስለነበረ በልግ ላይ ከፍተኛ የምርት ጉድረት ገጥሞናል የስራ ስርና የአዘርት ሰብሎችን በመህር በስፋት የሚመረትበት የደቡብ ክልል በሐምሌ ወር እየታየ ባለው ዝናብ የክልሉ አርሶ አደር በበልጎ ወቅት ያጣውን 357 ሚሊየን ኩንታል ምርት ለመመለስ እየሰራ ስለመሆኑም ተነስተዋል በበልጎ ወቅት ያጣነውን በምህር ማካካስ አለብን ብለን እየሰራን ያለ ነው ያንን ማካካስ በሚያስችል መልኩ አንደኛ ተጨማሪ ማሳ በማልማት ወይም የማሳ ሽፋን በማሳደግ ሁለተኛ የግብርና ቴክኖሎጂ አጠቃቀማችንን ከፍተኛ በማድረግ ምርትና ምርታማነት በማሳደግ እንዲሁም በኮታ ገጠም በማልማት የሰብል ምርትና ምርታማነት ማሳደግ አለብን ብለን ያንን ለማካካስ በሚያስችል መልኩ እየሰራን ያለ ነው እና አሁን በዚህ በሀምሬ ወር በክረምት በዚህ በሀምሬ ወር የዝናብ መጠኑም ስርጭቱም አብዛኛው የክልሉ አካባቢዎች ጥሩ ስለሆነ ጥሩ መነቃቃት አርሱ አርሶ አደሩ አርሶ አደሩ ከግብርና ባለሙያዎች የሚሰጠውን ምክር በማሳው ከተገበረ እንዲሁም የተቀናጀ የእርሻ ስራ ተግባራዊ ከተደረገ የተሻለ ምርት ማግኘት እንደሚቻልም ተገልጿል